ለህዳሴ ግድቡ ስናደርግ የነበርነው አስተዋጽኦ አንደኛ ሰው እያንዳንዱ በነፍስ ወከፍ ቦንድ እንዲገዛ እናስተባብር ነበረ። የኢትዮጵያውያን እስከሆነ ድረስ ማንኛውም ዜጋ የኔ ነው ብሎ በባለቤትነት ማንኛውንም የሚመጡ ነገሮችን ተጋፍጦ ሊያልፍ ይገባል። የኔነት ስሜት ሊኖር ይገባል። ተፈጥሮ ሀብት እንዲሰራ ህብረተሰቡን የማስተባበር ስራ እንሰራ ነበረ። 500 ብር ቦንድ በግሌ ገዝቻለሁ። በበኩሌ ወደ 10,000 ብር ቦንድ ለህዳሴ ግድቡ ገዝቻለሁኝ። በሚስቴ 3,000 ብር ቦንድ እንድትገዛ አድርጊያታለሁኝ። በድምር ወደ 13,000 ብር ቦንድ ገዝቻለሁኝ። ቦንድ ገዝቻለሁ። የ1,500 ብር ቦንድ ገዝቻለሁ። አሁንም ወደፊትም የመግዛት ዝግጁ ነኝ። ያው ለወደፊትም የማንነታችን የአንድነታችን የጋራ ውጤት እስከሆነ ድረስ ነገ ላይ ለውጥ ያመጣል ብዬ ስላመንኩበት ያው ያለኝን ድጋፍ ህጀ ቦታው ድረስ በማየት ድጋፌ መግለጽ እፈልጋለሁ። የደረሰበትን ደረጃ ማወቅ እፈልጋለሁ። ሁሉም የአቅሙን የሚፈቅድለትን የቦንድ ግዢ ለመግዛት ዝግጁ ነው። አሁንም ዛሬም ዝግጁ ነው፣ ነገም ዝግጁ ነው። ያው የእኛነታችን መገለጫችን እስከሆነ ድረስ አሻራችንን ጥለን ልናልፍ ይገባል። ማንኛውም ሰው ሊረባረብበት ይገባል። የአንድነታችን መገለጫችን ህዳሴያችን እስከሆነ ድረስ ያው ሁላችንም ለልማቱ አጋር ሁነን ነገ ላይ